يا عبا وي برازر تجازله يا راي ما تشتا من اباز ليلا وتا زور زور شكو كريان غزا مني ودك وين يا سازن اما انك سكي يا كوس البلاستر بسشن بزايد بابا غاش تلمطا انت ليج اتبي طافاج نغير بيال نغيركوش ليامش نو ارل تو بقى يا جوجل ياتنا دا اكو سمط ادبل له هلوش مش مش شايف بلاسترو يلم تبالكوي اني يروك يروك سيت سوسترو طفا بفلك بك إلّا دفن برسة تشيش تزرزرو طفا مالتنا عدلّا إنّي كل أنت بي يروك يأيدكوي كزنبالا صوتك أكيزي سمع برو أسر برو ودك أمسالك كزا تزرزرو بيناتو مسالك كزا نشو جمالك موش مازارني اش ايكو ماري لوت قا غنچونا مارا مازارنا مازارنا الكو ارا The demons call when they do what they do And now I feel like taking off Find a place with a view Hey! Tennis actually? Oh, Edwi. But I'm not going to talk to you. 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 How are you going to talk to you? I'm not going to talk to you. Edwi, indeed, Nish. I'm not affection. እኔን በጣም ናፍቀሽኛል የኔ ቆንጆ ከሁለት አመት በኋላ እኮ ልንገናኝ ነው አው አሁን ማመት ቺዴስ ፖራሎን ልሽኮነ ግድ ነው ፍቅርዬ ኤዱ ምን ነው ዝማልሽ አራ ላልኩም ያው ታውቂው አይደል ደሞ አብርሽና ግንቻል አውነት እንዴ መፍለቅለቅ እንዴ ምታምሪ ጓደኛዬ እሺ ደና ነው አይደል ደና ነው ስቴሽን ላይ ስለሚሰራ ከሆነ ቶሎ ማይዳውልሽ አው ሱኑማ ነግሩኛል እኮ ግን ብታይ በጣም ነው የሚናፍቀኝ ሁሌ ቢያወራኝ ደስ ይለኛል እዚህ ሆነ ያስለመደኝን ታውቂ አይደል ፍቅሬ አረዳሻለሁ እኔውት ደሙ መልክትም ልኮልሽ አውነት አውነት ካምስ ካም በኋላ ደርሳለ እስከዛ ሰስፔንስኝ ብሌኒዬ ነሽት ትልቅ ልጅ ሆነች እኮ ሃይ ብሌኒዬ አንቺ ትልቅ ሰሆነ ያለ እንዴ ሃይ በእናትሽ ፍቅርዬ ንገሪ ትንሽ ነገር ንገሪ ምንድነው ያለሽ እንዴ ደብዳቤ ኮነ ኤዲ ምን ልንገርሽ ታሽጓል ኦህ
اني اسكت ماجي درس امتاني اي مسليني امسك ام بيتشا للنساس اللي داول شالوشي باي فكر باي بياتيني كونجو باي باي ايدوي ايدو تزيل جات وجي تجاوشيني كونجو اللي ما اللي كفاش الفلقب ايدو امي بران جامي لارك اندي ادرگيو جي اني انا ادرگو ادرگيو نا تجاوشيني كونجو ساري جي منو نشال منم من واتشا تجاوشم اندي كاردي لو انا مولا لا ارى باكش انا اشتغل كيش ليبا ابطا انا اشتغل انا اشتغل بكيلومتر كم تومتو براسه كله؟ 2 كيلومتر سلام على بالنا نجي كوس 6 كيلومتر نعم نيكوس كوت كوارب. يا مملا شان مياسب كل أبو شو؟ سهران دي أرام ما يدل لما هران دي أنا فهم مار. أرا يرجع تكو مغرند أبتيد؟ أرا. دولا. بس أشان دي. انكي ماذره مندن برنوان ليلا من يونال اني هين بر الفلقو انت ازاو يمتارغون نغر اركو الفلقو لمن اعتبالي اني سرته انجي سرقه يمتاغنيون غزاو الفلقو مالكو اناني كالسرقو كيتا متالو اندي بليز ماذره بليز بانجليزي عدل لمن شامارنيا اندونا يغباشن بانجليزي بليز هاي بكا بليز سمعني اني ما تسفاهم بيجينا برا تسفان دتونين سمعوا طول ازي اقواقول بلو اقواقول ارقوه كارو سارتا يمتامت او انقنزب نونجي ساركا يمتامت او انقنزب الفلقو الفلقو فيستال مازورنا صوفت مشات اكو عندو سرانو تاكسي ردات سراب التبالا دلندي بتقابيه توكو ماذروا نيكو بزيو فراتي تسافاري ندالا طب بيه نونجي ني نكيو كار لنكو هاي سبب هاي سبب سبب يا بسا سرا لالما سرات يمتادر قوزا دينو هي نمنا باكا تمار ايه نيتن جوار رس او رهن كلا الى انستا سو مسلا تمار قدي الله هم نجي قدي الله قدي الله هم سو كاني كنات غارة يمتابلا شرونا ترات رين بيهون اتاتا اني لان تالانس شرو يبلو ما اوارا لاغاسام اوارا باك يوتا استي تنش غزي نطبق استي مادر استي تنش غزي نطبق اندي طرو اير كو لي بارغدلني يشلال كو ايتاوكن هيا بولو هيا بولو من سوق سالو يراسي مقطاطرنا مناغرتجي سو ما موقس تغبي ايدل
አንተን ያጠፋህን ሰው ያቺ ትንሿንም ልጅ ወደ መጥፎ ስራቹ አስገባቻት አይደል? አራል ከተታት ማዘር ታይ ሰው እኮ ዝም ብሎ እኮ ነው የሚያወራው። ይልቅ ይሄንን ከሚያወራ ስራውን አርፎ አይሰራም እንዴ? እንዳለ በቃ እዚህ ስፍራ ለወረኛውና ማልሰማ መሰለ። እኔ እኮ ሰማለሁ። ያላየ ያልሰማ መልች መስዬ እኮ ነው ማልኮ። ሃይ አምላኬ፣ ሃይ ፈጣሪ፣ ኧረ እባክህ አላማርህ፣ ኧረ እባክህ ስለቴን ስማኝ። አንቺ ውችርዬ ሰቸላም ነው? ሰቸላም ነው። ፏልሽልኛ? አዎ፣ የሌለ ፏ ብዬላለሁ። አሁን ደግሞ ሊፖፕ ገዛለኝ አፕሉ። እንደዚህ ተጮተሽ አሁን ሊፖፕ ትያለሽ? እና ታዲያ አልገዛም። እማ እኔ እኮ ሊፖፕ ማልገዛልሽ እኮ ስለማልፈልግ አይደለም። እሺ እንዳያምሽ ብዬ ነው። እሺ ነው ውድ። አያመኝም። እሺ በቃ እመጣልሻለሁ። ቁጭ ብለሽ ጠብቂኝ እዚህ ጋር። እሺ አንቺ ብችልዬ ሰቸላም ነው? አሸለም ምንድነው በዚህ ጧት ምን ኬዝ? 500 ብር ላክልኝ ብሏል አፕሉ። ምን 500 ብር? የምን 500 ብር? ይኸውልህ ባለፈው ለታ ከፍ ያለ ቦታ ውስጥ ደስ ብሎኝ ነበረ። አረ ከፍ ያለ ቦታ ሄዳችሁ ተዝናንታችሁ መጣችሁ? ከዛ ብር ሲያጥራችሁ እኔ ጋር መጣችሁ? ሄደሽ ንገሪ ብር የለኝም ብሏል ብለሽ ሄደሽ ንገሪ ሂጂ። አረ ጎጉል፣ አረ በእናትሽ ስራውን የምትሰሩት እናንተ፣ ብሩም ያለው እናንተ። እንዴ እሺ ቆይ፣ እንዴ እናንተ መዝናናት እኮ ከኔ ህይወት ጋር አያገናኝም እኮ ምንም። እኔም የራሴ ህይወት አለኝ። ተው እንጂ እኔ አላሳዘናችሁም እንዴ? ታሳዝናናለህ እኮ ግን፣ ይኸውልህ ቀጥታ እንደሰረቀ ማነው ልክ እንደሰራ ያመጣላል። አረ አሳዝናችኋለሁ። ማዘርን በቃ ብያለሁ። አንዴ እሺ፣ አሁን 500 ብር ፒስ በቃ ለችራጀልሽ ዳላል ዳላል እዚህ ባዘር የፊቱ አስችል ለሊቱ ሙሉ ለመቅዳት ቆሜ ሳድር አንድ ጣሳ እንኳን ላግዝሽ ብለኛል። ደግሞ እዚህ ስቴዲዮም የሚያክለው ፊት ላይ ረጭተው ልትጨርስብኝ። ፊት የሰፋብሽ አይደል? እና ሳልታጠብ ልሂድ? ታጠብ። የኔ ኳስ ፊት ያው ታጠብ ውሃ ቶሎ ቶሎ ታጠብና ደግሞ ቁርስ እንብላ። ኧረ አልበላም እዛው እላለሁ። ታው ይቆጫል፣ ግን ይቆጫል። ኧረ ትንሽ ጥብስ ቅመስ። ምን ቆንጆ ሽሮ ነው፣ ና እንብላ እያልኩ ነው። ሽሮማ ቢያን አንቺ ሽሮን ቢ አይ ሞኜ ሞኝ ነህ ለካ። ከማንም ጥብስ የኔ ሽሮ ይሻልህ ነበር። አይ አለማወቅ።
ኤዱ የኔ ፍቅር፣ ፍቅሪ የኔ ውድ፣ እንዴት ነሽልኝ? ደህና ነኝ የኔ ፍቅር። ኤዱ ነገ 8 ሰዓት ነው በረራዬ። መጣውልሽ። እንዴት እንደጓጓ አትጠይቂኝ። አንቺ ልሞት እኮ ትንሽ ነበር የቀረኝ። አረ አሁን እኔ ናፍቄሽ አይመስልም እንዴ? አብርሽ እኮ ነው ፍቅር። እንዴት ሆነ እንደነበር አንቺ አታውቂም። በሽ ቶሎ ነይልኝ። እንዴ ይሄን ያህልማ አጓጊ? አጓጓለሁ እንጂ በደንብ ነው የምጓጓው። ያኔ ፍቅር ወዲያው እንደደረስኩኝ አስቸኳይ አባቴ መልእክት አለ። እሱን አድርሼ ቶሎ ነው ወደ አንቺ ጋር የምመጣው። እንዴ ፍቅር መጀመሪያማ እኔ ጋር ነሽ። አአ ለአባቴ ጓደኛ የተላከ መድኃኒት ነው። ብታይ ቀኑ ራሱ አልፎብኛል። የግድ እሱን ማድረስ አለብኝ። እሱን አድርሼ አንቺ ጋር ነኝ። እሺ እሺ በቃ። ወይም ደግሞ እኮ አብረን መሄድ እንችላለን። ኤዱ የአምስት ደቂቃ እኮ አይፈጅም፣ እዛው ሰፈር ነው። በነጋታው አንቺ ጋር ነው። እሺ በቃ ዋናው ሰላም ግቢ የኔ ቆንጆ። በቃ መልካም መንገድ። እሺ እሺ ኤዱዬ፣ ቻው ቻው። ምን ፈለግሽ? ልጅን ዛት ያለ አንቺ ደግሞ አርፈሽ ተቀመጪ። ቀበጥ ሉጣ ትላለች እንዴ? አንቺ ቡችርዬ ነው የምትይ? ሰቸራም አይደለሁም እባክህ። ምን ነው ምን ሆንሽ? እና ብሉ ስራ ሄደው ቀርተው እኮ ነው። ታዲያ ይመጣሉ። እስከዛ እንጀራ ይዤ ልምጣ? አልፈላም፣ ሽሮ ገና ነው። ምን አይነት ነው ሆዳ እኮ። አይፍላ፣ ምን ችግር አለው? ቃሪያውም ሳይደርቅ ልብላ። ሳይፈላ ሽሮን በልተ ደም ልታስቀምጥ ነው እንዴ? ኧረ ሽሮ ችግር የለውም። ጥሬ ስጋ መሰለሽ እንዴ አንቺ ደግሞ? ቡቡ በላ? አልበላሁም አልበላሁም። አረ እንደው ይኸው መጡ። ቡቡ እኮ ይመስል በቃ አንድ ቃሪያ ይዘህ ትመጣለህ። ወይ ፍቅር፣ በቃ እንዴሽ መጣሽ አይደል? አትወፍሪም እንዴ? አክስቴ በጣም ወፍሬያለሁ እኮ። ከዚህ በላይማ ጥሩ አይደለም። አይ ፍቅር፣ ትልቅ ልጅ ጎረመሽልኝ እኮ የኔ ቆንጆ። ቤቱ እንግዲህ ብዙም አልተስተካከለም። አረ ችግር የለውም፣ ከሄዱ ጋር ነገ እንደሚሆን እናደርገዋለን። የዛኔ እናቴ ስትደውልልኝ ተከራዮቹ ቶሎ ቤት አላገኙም ነበረ፣ ግን በንጽህና ነው የያዙት። ኦ ቤቱ ግን ምንም አልተቀየረም። ያው ነው ያው ነው። ምን ይቀየራል ብለሽ ነው? በይ አሁን አረፍ በይ፣ ሻወር ምናምን ውሰጂ፣ ምግቡን ላቅርብልሽ። አክስቴ ወይ ነገ አስቸኳይ የማደርሰው መልእክት አለኝ። ምን ችግር አለው? ታደርሻለሽ። አሁን እረፍት አድርጊ፣ የሚበላውን ላምጣልሽ። እንዳይደብርሽ ቲቪ ክፈች።
ሴት ልቀቆት ምን አይነት አየሽ ሁሉ አምፖሎ ከመትሳሪ እንደዚህ ይሻልሽ እብድም ጅልም ፋራም እኮ ነው ያደረከኝ ማረ በጣም ቆንጆ ነው ያረኩሽማ ምን ቆንጆ ነሽ ትለኛለ አጓጉልን እኮ ነሽ መሰልከኝ ምን አይነት ነው መጣል እሺ ይሄ ጋሪጣ ስሚ በላ ምግብ እስኪ ውይ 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 እኔ ነሽ ምሳ ከበላን በኋላ እኮ ነው የመጣ ትሪ ታሰቅሏል እሺ እኮ ምን ችግር አለው ለዛሬ ወረዳ እንዴ ምን ችግር አለው ይላል እንዴ እውል እራት ተበላን መስሮት እራት ልንበላ ስንል ደግሞ እሱ አለርጂ ላይናላ እንዴ የናንተ ትሪ አላርም ነው እንዴ አጓጉል በቃ የለም ካለች ሂድና ብሬ ጋር በላ በቃ እሺ ባለፈው 500 ብር እስቲ የምን 500 ብር አፕሉ ሊያምነው አይ ሊያምነው አመሙ ተነሳባ ነገር እንጂ ምን ታፈጭብኛለሽ የምን 500 ብር ነውማ እኮ ያምንድነው ያማን የምን እንዴ ምን እንዴ ታፈጭራሽ ታፈጣለች እንዴ ነገሪው አትንተባት ነገሪው ያየውሽ ነው አትጮብኝ ላፕሉ መጀመሪያ ሽሮም በርበሬም ከሰለም ስላል ነበር አንተ ደግሞ ብር ምንም የለም ነበር ለዛ በቃ እሱን 500 ብር ጠየቁት ላደርግሽ እሺ እናቴ እሺ እንከፍላለን አሃ ጭራሽ በኔ ገንዘብ ነው አትብዛ ይገዛችሁት እ ቀለኞች እሺ እኔ ስጪኝ እኔ አልበላም እንዴ አትብዛም ተገዝቱ እኔ ቢያንስ ልቅመስ እንጂ ትፍት ያለች ወጥ ስለሆነች 100 ብር አድርግላለሁ ያኛ 500 ብር 400 ብር ሆናል ተቀንሶባል አይ ለማ ይሄንን አልበለም ጭራሽ 100 ብር ቆረጣችሁኝ ከ500 ብር ለ400 ብር ታደርጉት ለዚች 100 ብር ልከፍል አልበለም ቡቡሲ ይምጣና እቺን ጥርግ ያርጋት እሺ በጣም ነው ይሳምጣ አንቺ እናቴ በኋላም በላታለህ ሰላም እንዴት ነሽ? እሺ ሰላም። እዚህን ጣለ ልትገቢ ነበር እንዴ? አዎ እዚህ ቃል አቀብል ነበር። ኦኬ አንዴ ገብቼ ልውጣ? ህንጻ ውስጥ ደሞ ኤሌክትሮኒክስ ጌጣጌጥ አርጎ መግባት ስለማይቻል ላስቸግርሽ አንዴ ይዘሽ ጠብቂኝ። ይቅርታ እሺ አንዴ እንዴ ይቅርታ አንድ ጊዜ እሺ አልቆይም ደሞ። ይቅርታ እሺ በጣም ቆየኝ እንዴ? እሺ አመሰግናለሁ እሺ እሺ በጣም ነው ማመሰግነው። አይ ችግር የለም አባት ወይ ካላስቸገርኩ ሶስተኛ ፎቅ ላይ ነኝ ስላለኝ ቀደም ስደውልለት አድርሼ ልምጣ? ቸኩዬ ነበር ግን እንዴት ይሻላል? አልቆይም ባክህ ቶሎ ነው የምመጣው። እሺ ቶሎ ነው ግን በእናትሽ እንዳታስረፍጂ። እሺ አመሰግናለሁ እሺ እግዚአብሔር ይስጥልኝ በጣም ጨንቆይ ነበር።
ነው መጥቶሽ አባት? በጣም አመሰግናለሁ። እሺ እግዚአብሔር ይስጥልኝ አባት። ችግር የለውም ችግር የለውም። ሰራልኝ ምን እየደደብኝ ገና በመጣው ባንድ ቀን ምን ሆነሻል? እስኪ ተረጋጊና ንገሪኝ ምን ሆንሽ? ወንድ ነው ግን እውነት ወንድ ነው? ማን ነው? አራንጀራ እየጋገርኩ ነው ፍቅርዬ። እስኪ ተረጋጊና ንገሪኝ። ይልሽ አክስቴ ነገር የለም ይዞት ሄዷል። እንዴት እንደዚህ ታረጋለሽ? አየሽ ለዚህ ነበር እኮ አብረን ሄድ ያልኩሽ። ታዲያ ምን ላድርግ? ሳያቀኝ ስልኩን ሰዓቱን ሰጠኝ አመንኩት። ሰውየው ደግሞ ስልኩን አላነሳ አለኝ። አስቸኳይ ነው ስለተባልኩኝ ተጨነኩኝ። እና እንዳለ ያለሽን ይዞት ሄዳ ምን ቀረኝ? ቦርሳዬን፣ ወርቄን፣ ስልኬን። ደግነቱ ደግ ሹፌር አጋጥሞኝ ነው ሰዎች ለምነው እዚህ ድረስ ራሱ የመጣሁት። በጣም ነው የሚያሳዝነው። በጣም ብዙ ብር ነበረ አንቺ የሰጠሽኝ 2000 ብር። በጣም ነው የሚያሳዝነው። በጣም አየሽ፣ ተከታትሎሽ አውቋል ማለት ነው ከውጭ እንደመጣሽ። ደግሞ እኮ ምንም ሌባ አይመስልም። ወይኔ ምን ሆንሽ ፍቅርዬ? ወይኔ ምን ሆንሽ? ምን ነው ፍቅርዬ? ፍቅርዬ ፍቅር እንጀራ እየጋገርኩኝ ነው። ነይ ንገሪ። ወይኔ አክስቴ ጉዶን ጉልሽ። የሄዱ ደብዳቤ ቦርሴ ውስጥ ነበረ። ዋው! አሁን ደግሞ ሌላለሽ። እንዴ ወርቅ እኮ ነው አፕሉ። እንዴ ምን ነው ለምነው ቀና ይሸጥ እንጂ ለዚህ ይችላል። አንድ ፍሬ ልጅ ምን ይሰራላታል? ሙት ነፍሰ ስጋ ይሸጥ እንዴ? ማኮ ነች አንተ። እንዶም አባቴ እዚህ ትቆያለህ እንዴ? ሂድ። እሺ ሂድ። አፕሉ ምንድን ነው 400 ብር ለኔ? ሲ ስራ የለም አሁን ስራዬ እንደሚሆነ ይሄ አንገቴን እኮ ሻመደድከው። እሱ ገርሞሽ አሁን ካንገትሽ ስራ አልጠፍም። ወርቁ ነው ማስስ። አየርማ በዚህ አየር አልወጣም ስራ። እንደውላለን ሄደ። እስኪ ደግሞ ምንድን ነው ይህ? ምንድን ነው ግን ዶላሪው? እንደ አንተ በቃማ እነዚህን አስገቢያቸው። እሺ እዛ ቦርሳ ውስጥ አድርገው። ችል ፎር መታት ፎር መታት ጠላት ነው ወንድም አይደለም ቃይል። ሄሎ ቆንጆ። ሄሎ ዳንዬ እንዴት ነሽ? አለሁ። ሰላም ነው? ደህና ነኝ። ሄዱዬ ፍቅር እኮ ጠዋት በደወለችልኝ ስልክ ስደውልላት ስልኩ አይሰራም። የሆነ ማቀብለው ቃለ ምናምን ብለኝ ከዛ ሰዓት ጀምሮ ስልኳ ዝግ ነው። እና ሲጨንቀኝ እኮ ነው ዳንቺ ደወልኩሽ። አዎ ባትሪ ዘግቶባት ይሆናል። እንዴ ከጠዋት ጀምሮ? እሺ ለማንኛውም ብሌኒን ማጋድርሻት እየመጣው ነው። እሺ
አይ ደህና ነች። እኔ አሁን ወጥቼ ነው ወይ በኋላ ስገባ አገናኝሻለሁ። እሺ በቃ ነገ እንደምመጣ ንገሪያት። ማታ ወይ ትደውልልኝ ወይም ደግሞ እንደምመጣ ንገሪያት። እሺ የትም እንዳትወጣ። እሺ እሺ ሰላም ነኝ። አፕሉ አማ ምን ነው? አፕል አቢፖል ለምን ያቀርበና እንብላ እንጂ። ወይኔ ዛሬ እኮ ምሳ አልሰራሁም። ይቅርታሽ። ወይ ማዛሬ ምንም አልሰራሽም? አዎ። ታዲያ ለምን በሩ ተዘጋ? እንትን አፕሉ እኮ ገራውን እየታጠበ ነው። በዚህ ሰዓት ሰው ገራውን ይታጠባል? አማ ምንድነው? ጥብሱን አዘጋጀሽልኝ? አንተ አንበጣ አለ በቃ የሌለበት የለማ። ኑ በቃ ገብተን እንብላ። ኑ አጎጉን ዛሬ ማዘርና አበላትም ጥብሷል። እማ እኔን በጥብስ ቀየርሽ። በቃ አሁን ማታ ባንዷል ገብተን እንብላ። በጣም አዝናለሁ። ለዛሬ ቃሪያ ያስፈልግም። ነይማ። እኔ በሰራሁት ሁለቱ ገብተው የብሉ ሁለት ወዶሞች መርዞች መርዝ ብሉ። እሺ አንቺ ፍቅርዬን አታጫውሻትም? ናፍቃኛለሽ ብለሽኝ አይደል እንዴ ይዤሽ የመጣሁት? ኧረ አጫውታታለሁ። አሁንማ ግሩም ሰው ትልቅ ሰው ሆናለች እኮ። አሁንማ ኩዬ የምቆልቶ ነው በለበትሽ እንጂ። ፍቅርዬ አንቺ ግን ምንም እንዳልተለወጥሽ ነው የምነግርሽ። እንዴ ከዚህ በላይ ምን ሊሆንልሽ? አሮጌ ልምሰልሽ እንዴ? ኧረ እባክሽ ወገኛ አልቀረብሽም። ኤዱዬ ባይሆን አንቺ በጣም ከስተሻል። አይ ፍቅርዬ፣ እኔማ ሀሳብ አለ፣ ናፍቆት አለ፣ አብሽ አለ፣ ብቸኝነት አለ፣ ብቻ ብዙ ነገር። ብቸኝነት ሚያከሳ ቢሆን ኖሮማ እኛ ሞምተን ነበር። ኧረ እባክሽ እናንተን ብቸኝነት ይሰማችኋል እንጂ ለምን አይሰማንም? እኔ የምልሽ ግን እነ ማሚ፣ ባቢ፣ ዳኒ ሁሉም ሰላም ናቸው? መናቸው ሁሉም ደህና ናቸው? ሄዱ ኤፍቢል አታወሩም እንዴ? እኔ መቼ ፊቢ ይጠቀማለሁ? ይህ መሆን ነበር የምጠቀመው፣ እሱንም ለአብርሽ ብዬ ነው። ብታይ አንቺ ጋር እስከመጣ ድረስ ሌሊቱ እንዴት እንደነጋልኝ እኔ ነው የማውቀው። ፍቅር ፍቅር፣ ምን ነው ኤዱ? ችግር ተፈጥሯል። የምን ችግር ፍቅር? አታስጨንቂ፣ ንገሪኝ። የምን ችግር ነው? ፍቅር ኤዱ፣ አብርሽ የላከልሽን ፖስታ እንዳይጨማደድ እንዳይቀዳደድ ብዬ የእጅ ቦርሴ ውስጥ ነበር ያደረኩት። ከዛ ምን ፍቅር? ትላንትና መድኃኒቱን ላደርስ ስሄድ የአንገት ሐብሌን፣ ቦርሴን፣ ስልኬን፣ ሁሉ ነገር የሆነ ሊሰረቀ። ምን ኤዱዬ? የአንቺን ፖስታ ቦርሴ ውስጥ ነበረ እና አንድ ላይ ወሰደው። በቃ ፍቅርዬ፣ አንቺ እንዳይደክምሽ እቤት ሂጂና አረፍ በይ። እኔ እስከ ማታም ቢሆን ልጁን እፈልገዋለሁ። በእኔ ጥፋት? በዛ ላይ ልጁን አታውቂውም እኮ። እኔ እኮ ግራ ገባኝ። ወይ ወደ ታች ውረድ። እንደ የት ብለን እንፈልገው? እሺ በእናትሽ። እኔ አላውቅም ሄዱዬ። እስቲ ቆይ ትንሽ ትንበል። ግራ ገባኝ እኮ። ቆይ እስኪ እሱ አባት። ይቅርታ፣ አንድ ጥያቄ ልጠይቅ። አረ ችግር የለም እናቱ፣ ሁለቱም ጠይቅኝ። አንዳንድ ተካፍልታለች፣ ችግር የለም ጠይቁ። ጸጉሩ እንዳንተ ቢጫ ቀለም የተቀባ ቀይ ቀጠን ያለ ልጅ እዚህ ሰፈር አለ ማለት? አዎ። ግን ምን ነው
ፈልገ ነው ነበር ማለት ገንዘብ ልንሰጠው ገንዘብ አዎ ኮስቱኝና ነኝ ጅልስተ ወንድሜ እኮ ነው እኔ ታላቁ ወንድሜ ነው እሱ እኔ ታናሹ ነኝ ምንቴ መከቴ ወንድሜ ብር ልሰጥትና ለኔ ስቱኝና ነኝ ጅልስተ ግን አውቀዋል ማለት ገንዘብ ስንሰጠው ደግሞ አብረን ምን ነግረው መልእክት አለ እና ራሱ ነበር ምን ፈልገው አው አውቅ ያለው ቀጭን ቀይ የሆነ ቆንጂዬ ነገር እንደነኔ ተቀለም ይተቀባው እና ስኩ ታላቁ እንደሚኩን ችግር የለውም ላንተም ገንዘብ እንሰጣለን እሺ ስለዛ ጂም እኮ እየሰራው ስልኬን ቤት ጥዮጥቼ አኮን ደውልለትና ዝምጣ እንዴ ይሄው እሺ ደው ቆይ ፓታ እዱ ይተው ያ እሺ ግን ይቅርታ አባ ስትጠራው አንተ እንደፈለግከው አርገክ ጥራው እሺ ሰው እንደፈለገው እንዳትነግረው አዎ እንጂ አድርግ እሺ ያው ያው ወይ እንጂ ማን ሳሙራል እንታ ምን ነው አረባ ኩል ሲቱች እየፈነኩ ነው ማንን ሁለት ቢጫ ቀለም ምናምን የተቀቡ ምናምን ትልኝ እኮ ነው አቴ ባለፈዎቹ ናቸው መሰለኝ እሺ ነኝ ከነኝ በታችኛው ነው የመጡት እሺ አረባ ቃ ምንድን ነው የምትታጠበው ይድ በቃ ባክ ሪማ እንዲህ ተፋ ቢዱ እንዲህ ድርብር ይበል ያው ከመሄዱ አቆ ራበኝ አባቴ እዬ ራበኝ አንተ ምን ጋ እ ራበኝ ይቅርታ የኔ ወንድም እዚህ ሰፈር ነክ አልመስልም አራ ትመስላለክ የሆነ ነገር ጠይቀ ነበር ይለኛል ዮን ሁለት ልጆች ጻጉራቸውን ቢጫ ነገር የተቀቡ እዚህ ሰፈር ናቸው ውሾች ናቸው አረ ሰዎች ናቸው እና አፕሉ እንትን ቤታቸው ጠፍቶብኝ ነበር በእናት ተሳይናል ደስ ይለኛል ግን ከዛ በፊት ጨላ ብትወር ደግሞ በጣም ደስ ይለኛል ጨላ እንወርድ እሺ እንወርዳለን ጨላ እንወርዳለን እሺ እንወርዳ ይሄው አሁን በጣም ደስ ሳለኝ ተከታተሉኝ
ጨዋታ ላይ ፈለጉ አጓጉል ሲና እንዴ ጨዋታ ላይ ፈለጉት ወይ ምናምን ቀዳዳላቸው መጣው ለ ቡ ቡ ቡ ተረጋጉና ቀስ ብለን እናውራ እኛ እናንተ ልንጎዳል መጣ ነው ፍቅር እሱ ነው እንዴ አዎ ራሱ ነው አስተውስከኝ አይደል እንጃ ሶሪ አንተ ፍራሙስ አስተውስከን አይደል እንጃ ኦ ለካ አብረን ተምረናን መሰለኝ አትቀልድ እኛ ከእናንተ ምንም አንፈልግም ስልኩንም ቢሆን ውሰዱት ስልኩንም ብሩንም ውሰዱት ግን ጎበዝ ሊዋነሽ ቴክኒክህን አድንቄላለሁ አንቺ አትጪ አንቺን አመሰግናለሁ እሺ ልታደንቁን የመጣችሁት ማለት ነው መስላል ከሆነም ካልፈልጋችሁት ማጂስ እኛን ልትመቱን አይደለም የምታሹታ ይቅርታ ይወለ አንተኛ ስምንት ነግረኝ አፕሉ ይወለ አፕሉ የሰረከኝ ቦርሳ ውስጥ ዶክመንት አለ ቀለል አድርጌ ስነግር እሱን ብቻ ነው የምፈልገው አው ላንተ ምንም አይጠቅምህም ለኛ ግን ወረቀቱ በጣም አስፈልጊ ነው ስለዚህ ስጠን እባክህ ኦ ችግር የለው ስንት ከፍላላችሁ? ያማችኋል እንዴ? ከፈለግን እኮ ፖሊስ ዘን መተን አንጠልጥሎ ይዟችሁ እንዴ ማድረግ እንችላለን? ቆይ እናንተ ቀልድ ነው ያዛችሁት? ስልኩንም ብሩንም ተወስንላችሁ ሞኝ መሰላችሁ እንዴ? ወረቀቱ በጣም ስለሚያስፈልገን እኮ ነው። ይኸውልህ አፕል አፕሉ አፕሉ ቀለል አድርጌ ስነግርህ እሱን ብቻ ነው የምንፈልገው። ሌላ ምንም ነገር አንፈልግም። በጸባይ ብንለያይ አይሻልም? አለቀ። እሺ እሰጣችኋለሁ። ቦርሳውን ሲስተሪት እንዳረገችው አላቅም ለጊዜው እሱ አስመጣ ተቀበይ እሰጣችኋለሁ። እሺ እውነትህ ነው? እውነቴ ነው። እናምናለን። በቃ ቁጭ ብለን እንጠብቃት። ቁጭ በል። እንዴ ማንን? እህትህን። አይ እህታችን ዛሬ አትመጣም። ነገ ነው የምትመጣው። እርዳታ ድርጅት የሚረዳት ጋር ስለሄደች አዳር ነው የምትመጣው። እሺ በቃ ነገ ደውሉኝና ቀበላችኋል። ችግር የለም። ስልክ እኮ ስልካችንም ቦርሳችንም አንተ ጋር እኮ ነው ያለው። እሺ ያኛው እኮ ነው ስልካችን። ያ ስልካችን እኮ ነው ያኛው። ኦኬ ሌላ ነገር ነው የምፈልጉት? አይ አይደለም። ፖስታ አላችሁኝ አይደል? በቃ ሰጣችኋለሁ ደውሉልኝ ነገር አልኳችሁ እኮ አለቀ። እሺ ስጠን። እሺ በዚህ ደውል። እሺ ስልካችን ቁጥር እዚህ ጋር ያው ከዚህ ደውልኝ አቀብልሻል። እሺ እሺ እናም ሰላም አሽ። እንዴ ያበላ ነው ያጠጣ ነው ያልጨትብን ቡቡ ለመጣሰል አረ አዎ እኛ አንተ ጋር ምን ይወልግ ይመጣን አይደለ ደስ ይለኛል ምን አፍሉ ምንም ልንጋብዝ ነው እሱ ደግሞ በጣም ደስ ይለኛል እንሂዳ ግን ያው ከመብላቱ እንደ ስታርተር ይንም ብላ ሰው ይዘ አትምጣ አልተባልክ አጓጉሱ ቡቡ አተ ቡቡ አተ ቡቡ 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 አጓጉ ቡቡ እናቴ ቡቡ እየቀለርክ ነው ወይ እያመመ ነው ቡቡ አተ ቡቡ ቡቡ አለ ሰው ይዘ አትምጣ አንጂማ በጣም ነው የምትገርሚ 1000 ብር የማይሞላ አቃ ሰጥቶሽ ያው ሉቃሽን አስረከበሽ ትመጫለሽ በጣም ነው የሚገርመው እኮ በጣም ማይስ ሌቦሽ ናቸው ባክሽ እኔም በጣም ነው የገረመኝ ህልም ነው የመሰለኝ ጌታን ጭራሽ እናገኛቸዋለን ብዬ አላሰብኩም ነበር አንቺ ያሳየልሽ ግን አልገረመሽም በጣም እንጂ በጣም ነው ደስ ያለኝ ደስ ይለኛል ያለ ቤታቸው ድረስ ኮን ነው ሰለኝ
የተባረከ ልጅ የትም ቦታ እንደዚህ ነው አንዱ አንድ ሰዓት የሚገርም ነው እዱ ፈጣሪ ጸሎትሽን ይሰማሽ እግዚአብሔር ይመስገን ደሞ የሚገርምሽ አንቺ ከመጣሽ ጊዜ ጀምሮኮ አብርሽን ዋትስአፕ ላይም ኢሞ ላይም አግኝቼው አላውቅም ቆይ አንብበሽዋል ምንድነው የሚለኝ ብለኝ ምንድን ነበር የምለው የሚገርምሽ እዱ እንዴት አስጠንቀቀው ደብዳቤውን እንደሰጠኝ እዚህ ተወስዶብኝ ራሱ ከስልኬ በላይ ያንቺ ደብዳቤ ነበር ያሳሰበኝ ነበር ነገ እንደተቀበልን ግን ለዛ ልጅ 500 ብር ነው የምንሰጠው እሺ እውነት በሉ ተጫውቱ ምግቡ ደርሷል ላምጣላችሁ እንሺ ቆንጂት ፍቅሬያጂ ፍቅሬ ምን ነው ተከሽ አይ ምን ያደረሰ ልጅ እኮ ገርሞኝ ነው እሱማ በጣም ነው የሚገርመው አሁን ምን እንደሚያደርጉት ፈጣሪ ያውቃል እኔ እኮ ደስ ይለኛል እያለኩ ነው ይዟቸው የመጣው ማይ ቆይም መከራ በዚህ አይነት ነገር በመከላከያ አስከብቦን እኮ ደስ ይለኛል ማለት አይቀር እኔ እኮ ክቡን ያልኩት ፖሊስ ይዘው የመጡ እኮ ነው የመሰለኝ አንተን እኮ ነው ፈልጎ የመጡት ባለፈው ሁለት ሴቶች ይፈልጋል ምናምን አልኩ እነሱ እኮ ናቸው ደሞ አይ ቡቡማ ያበደኝ ነው ነገር ነገር ለጥፍል ጣራዳ ልጆች አንቺ ጩጬ ፈረስ መጣሽ መጣብኝ አጓጉል አሁን ምግብ ልንበላ ስለሆነ ተወጣለን ካላስቸገርን ማለት አንቺ እኔ ቀኔ ቦታ ራሱ ካልወጣም እኮ ግን ቦታ ምግብ ይበላልሻል አጓጉል እውነቴን ነው ከም በጣም ትንሽ ነው ያለው ለዛ ነው ለሁለታችን ዶን አርግ ነው ሰራው አይቷት እኔ ምላፕሉ ምን አይነት ፋይል ቢሆን ነው ግን እንዴት አስጨነቃቸው እስኪ ማይባለፈው ቦርሳ ይዘሽልኝ እስኪ ወይ አባ ደግሞ አሁን ምግብ በልተን ባመጣላ ይሻላል ምግብ አለ ግን አዎ በቃ ምግብ ነው ይዘሽ over 125 miles an hour with a range of close to 200 miles on a charge. This car was light years ahead of any previous one. አመጣሽ? አያ ጋጉል በጣም እኮ ነው ትንሽ። ይሄ ፍቅር ካለ አይደለም ለሁለት ለአራትም ብሏልም ቡቡራቱ ይመጣ ይወቃናል። ይሄን ጣላት ነው ተይቀይ እሱ። ስለሱ አታሰውልኝ። ታወሰ ወይኔ ወይኔ ጠገብ ብዬ ነበር ከመር እንደፈለክ ኮላቦሬሽን እንዴት ገብሻ በጣም ነው እዚህ ነይ አይበቃሽ እኔ ምን ነገር ምን አይነት ፈል ነው አንተ ያስቀመጥከው አራይቻለሁ የሆነ ወረቀት ነገር እኮ ነው እላጋጉል አሁን በቃ እጅን ሂድና ታጣ አንተ መቼም አይበቃ ለዛ እኮ ነው ወፈርከው ምን ታፈጣለህ ሂድ አረ ጨምሪና እንብላ ምን አንተ አሁን ማዘርን የለም ለዛ እኮ ነው በቃ ባትነካከው ይሻላል አልኩ ስማ ነገ ግን ፖሊስ ይዘው እንዳይመጡ አንተ እርድ ነው ጠፋብህ ፖሊስ ይዘው ቢመጡ ምን ይዘን ነበር ፖሊስ ይዘው የሚመጡት ፋይሉን በጣም ነው የሚፈልጉት ስለዚህ ራሳቸው ነው የሚለማመጡ እንጂ ፖሊስ ምናምን ከግጋ ምንም አያነካከው እማ እስኪ ባለፈው ወረቀት ይዘሽው ነው እስኪ ምን ነው ምን ነው? አይ ኖርማል ነው ኖርማል ነው። ወይ የታለሽ? ነይ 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 ግቢ ነይ። እሺ ሰላም አለን እንዳማረብን የሆነ ነገር ተጫ አይ ችግር የለውም መኪና እየጠበቀኝ ነው ስለዚህ እስጠኝና ልጅ እሺ መጀመሪያ ግን አንድ ጥያቄ ልጠይቅሽ
ስለምን ማለት ምንድነው? ስለምንም ይሁን ግን የውነቱን ተመልሽልኛለሽ ቃል ግቢ። ምንም ችግር የለውም የሚመለከተኝ ከሆነ ነግራለሁ። ይሄ ደብዳቤ ተላከው ላንቺ ነው ለጓደኛሽ? ለጓደኛዬ? ምን ነው ገምቻለሁ አንቺ ውጭ ነበርሽ ከዛ ይሄን ደብዳቤ ዘሽለት መጣሽ ማለት ነው። ኦ ምን ነው ችግር አለ እንዴ? ችግር የለም ይኸውልሽ እናንተ አጥበቃችሁ ስትፈልጉት የነበረው ደብዳቤ ምናልባት ዶላር ምናምን ካለው ብዬ ከፍቻ አይቼው ነበር። ለምን ከፈከው ያማል እንዴ? የሰው አደራ ነው እንዳከፍተው አላልኩም ነበር? ምንድነው የሚያስጨውሽ እንዴ? ምንድነው መዘዩ? አወረድከኝ። ይኸውልሽ ጀመረ ነው ለራስሽ ብዬ ነው። ምንድነው ለራስሽ ብለ? ትቀውጣለች እንዴ? በቃ ተረጋጊናቱ ሊያምሽ ነው እንዴ? ምንድነው ምረጋጋው? ይሄ ካዲ ደሙ ሰው መስሉኝ። አረ እኔ እንዳትመጭኝናቱ። ይኸውልሽ ይልቅ ተረጋጊና የሆነ ነገር አድርጊ። ለዛ ነው ለብቻሽ ነኝ ያልኩሽ። መጀመሪያም ቃል ግቢልኝ ምናምን ብዬ ጠየቅኩሽ ለዛ ነው። አልገባም እኮ እንዴት አድርጌ ነው ማስረዳ? ይኸውልህ ስማኝ ማስ፣ እሱ አብርሃም ይባላል። የኔ ፍቅር፣ እኔ ሄድኩኝ ማለት እኮ ተለያየን ማለት አይደለም። ምን ያህል እንደምወድሽ እያወቅሽ ደሞ እንደመጣው እንጋባለን። ደስተኛ ህይወት ይኖረናል። እሺ እሺ አብርሽዬ፣ እኔ እንጃ። እኔ ግን ካንተ ተለይቼ መኖር የምችል አይመስለኝም። እኔ ሳንቺን አጥቼ መኖር የምችል ይመስልሻል? የኔ ቆንጆ እንደዚህ ደግሞ አትበይኝ፣ ሆዴንም ደግሞ አታባቢው። እሺ አብርሽዬ፣ በቃ አሁን ዝም ብለህ ቀፈኝ። እሺ በዛ ላይ ደግሞ አንድ የምነግርሽ ነገር አለ። ምንድን ነው? አሁን ግልጽ እጅ ስንስጭ ደስ አለሽ አይደል? አንቺ ያመዋል እንዴ? ግን እብድ ነው። የሚያሳዝን እኮ ነው። አንተ ግን ይህን ደብዳቤ ሰጥቻት ቢሆን ሰው። ለማንኛውም ለዛ ነው ብቻሽን እኔ ምናምን ብዬ ቀጠርኩሽ። ይህን ደብዳቤ አንብባ ደግሞ የሆነ ነገር እንዳትሆን በማሰብ ነው። ተረጋጊና አንቺም የምታደርጊውን ነገር አድርጊ። እኔ ልሂድ በቃ አይደል? ምን ላድርግሽ? በእናትህ አግዘኝ። ምንድን ነው የማደርገው? የሆነ ነገር አድርግ በእናትህ። ምን ላድርግሽ? እኔ ምን አውቃለሁ እናቱ። ወይ በቃ ደብዳቤ ጠፋብኝ ምናምን በያት አይሻልም? እንደዛማ አይሆንም፣ አታምነኝም። ይሽልሽ መጣው ብያት። አስጨነቃችሁኝ እኮ በእናትሽ። ወይ ደብዳቤውን በሌላ ወረቀት እንቀይረው፣ በቃ ወድሻለሁ ምናምን ብለን ጽፈን በሌላ ወረቀት እንለውጠውና ስጫት ለሱ። እንደዚህማ አይሆንም። ደግሞ ሌላ ተስፋ መስጠት ነው የሚሆነው። እንደዛማ አይሆንም። ተጨነኩ እኮ እኔም እናቱ። ወይ በቃ ደውይላትና ስልኩ ዝግ ሆነብኝ ምናምን በያት ነው። ደጋግመሽ ሞክሪለት፣ ካልሆነ እየጠበቅሽው እንደሆነ ቴክስት ላኪለት። ግን እየጠበቅኩት ነው። አዲስ ነገር ካለ እደውልልሻለሁ። እሺ፣ ካልሆነ ደግሞ ቤቱ ድረስ እንሄድለታለን። አይ እንደዛም አይሆንም። ስንመላለስበት ሌላ ነገር እንዳይመስለው። ምንም አይጠቅመው፣ የሚመልስልናል እኮ። አዎ፣ ግን ጠብቂው። ካልሆነ ደግሞ ስልኩን ቴክስት አድርግልኝና እኔ ልሞክርለት። አይ ችግር የለውም፣ እኔ እጠብቀዋለሁ። አዲስ ነገር ካለ እደውልልሻለሁ። በቃ እሺ፣ ቻው።
ምን ጣጣ ውስጥ ነው የገቡት? አረ ተመስገን በይ። ይሄን ደብዳቤውን ሰተሻትስ ቢሆን? እሱም አለለካ እና አንተንም አስጨነቅኩ አይደል? ምንም በማጣቀው እኔማ ምን ችግር አለው? አልተጨነቅኩም። ግን አንቺ ጻባይዋንም ምንዋንም ስለምታውቂ ቀስ ብለሽ ተረጋግተሽ አስቢና የሆነ መፍትሄ ይፈልጊ። ምን ያህል እንደምትወደውና እንደምጓጓለት ብታውቅ እባክህ መፍትሄ አስብ። በአንዳንድ ነገሮች አግዘኝ። እማ እኔ የመጨረሻ ጊዜ የማስታውሰው እጄን የሁለት ሺህ ውስጥ እንደከተትኩ ብቻ ነው። ደግሞ አፋለኝ ብለህ ይህን ታወራለህ? አሁን ዝም ብለህ ጠጣ። አንድ ነገር እንዳትናገረኝ። አፍን ዘግተህ ጠጣ ብያለሁ። እንካ ጠጣ። እንዴ እኔ እናትህ የምነግርህን አልሰማ ብለህ ይህን ሁሉ መከራ አመጣህ። አንተ ልጅ ግን እውነት በሰው እጅ ነው የምትሞተው። ያለበለዚያ እዛ ጊዜ እኔም ብን ብዬ ጠፋልሃለሁ ወይ ሞትልሃለሁ። ምንድን ነው የምትይው ማዘሯ? እችን ተፈነከትኩ ብለሽ ምንድን ነው እንዴ? ፈጣሪ ምንድን ነው የምታስቀኝ? ሞትልሃለሁ፣ ሞታለሁ፣ ታነቃለሁ የምትይው ምንድን ነው? ማተይ ኮምባላ እንድናት እንዶ ጭራሽ ይግረም ብለህ ስሜ ተለውጦ እኮ የሌባና ተባልኩ። አስከበርከኝ፣ በኖርኩበት ሰፈር አስከበርከኝ። አረ እንደ እንጀራ እኮ አሰፋው። እኔ ምንሽማ ሌላ ቃሪያ ልጅ እንደስ ብሎኝ እንድበላ አይደል? ለምን ግን ሻንጣን ይዘህ እዚህ ቤት አትኖርም? እሱማ በጣም ደስ ይለኛል። ደስ ይለሃል? ትበላለህ ደግሞ መርዝ ብላና በአንተ ምክንያት ነው እዚህ ችግር ውስጥ የገባሁት። ለምን ችግር ነው አፕሉ? ይልቅ ተጨማሪ ቃሪያ ካለ አምጣና አብረን እንብላ። ምን ይመስላል? እየሰማኸኝ ነው አይደለ ቡቡ? ከዚህ በኋላ አፕሉን አጓጉለን የሚል ሰው አንድ ሰው እዚህ ቤት ይዘህ ብትመጣ ማለት ነው በምታመጣው ቃሪያ አይንህን ነው የማጠፋለን። ምንህን? አይንህን። አይንህን? እማ ለምን ሰጠሽው? ከሚሞት ብዬ ነው የሰጠሁት እንጂ አልሰጠውም ነበር። ሚሞትማ ግልግል ነበር። እኔም እዚህ ጣጣ ውስጥ አልገባም ነው። ወይ ፍቅር፣ በጣም የሚገርም ነው። ምን አይነት ስቱፒድ ይዘሽ መጣሽ? እኔ እንጃ አክስቴ፣ እኔም በጣም ነው ግራ የገባኝ። ሌባው ግን የሚገርም ነው እንዲህ ማሰቡ በራሱ። በጣም ህይወቷን እኮ ነው የታደገላት አክስቴ። የሆነ መፍትሄ ይፈልግ ማለት አለብኝ። ማንን? አፕሉን ማለቴ፣ ሌባውን። አሁን ደውይለት። ልደውይለት አክስቴ? አሁን ደውይለት። እርግጠኛ ነሽ? ደውይለት፣ ደውይለት። ሄሎ ፍቅር። ሰላም አመሻ አፕሉ። ወይ አመሸሁልሽ፣ እንዴት ነሽ? እኔ የምልህ የኤደን ጉዳይ እኮ በጣም ጨነቀኝ። ቶሎ መንገር ነው በቃ፣ ሌላ ምን ይደረጋል እንዴ? አፕሉ እሱ መች ጠፋኝ? እኔ እኮ አንተ ጋር የሆነ መፍትሄ ካለ ብዬ ነው የደወልኩት። ይኸውልሽ እኔ የሆነ ነገር አስቤያለሁ፣ ግን የሚሆን ከሆነ ነው እኮ። ይሁን፣ ከአንተ ጋር እንደተገናኘን ስላልነገርኳት ችግር የለውም። አክስቴም ሸኝታታለች። አፕሉን ነገ በጠዋት መውጣት አለብን፣ ምክንያቱም ቤት ትመጣለች እርግጠኛ ነኝ። ኦኬ በቃ ስለዚህ ነገ ሰፈር ነኝና ያለውን ነገር እነግርሻለሁ። እሺ በጠዋት እመጣለሁ። መግቢያው ጋር ስደርስ እደውልልሃለሁ። እሺ በቃ ፒስ። እሺ ደውይ ደውይ። እማ በቃ ተኛው። እሺ ምን አለ ሁለት ቃሪያ ይዣለሁ። የሆነ የሚበላ ነገር አምጣና እንብላ። በቃ እኔን ጠይቀኛል። ሂድ ሂድ፣ እዚህ ትቆያለህ መሰለኝ። ሂድ ሂድ፣ በቃ ቡቡ ቡቡ፣ ሂድ በቃ። ብትትን ደስ ይለኛል። ምግብ ከሌለ ግን መቆየት ደስ አይለኝም። ከተሰራ ግን በእናቴ ስልክ ደውልልኝ።
አባት እንዴት ነህ? አስታወስከኝ? እንቴ ሰላም ነው? ሰላም ነው። የና ፕሉ ቤት መግቢያው ጠፋብኝ አይደል? ተሰይኛል። ደስ ይለኛል። ነይ ተከተይ። ኧረ አባት በቀደም እኮ እንደዚህ ረዥም አልነበረም። ነይ ነይ ደርሰናል፣ ችግር የለም ደርሰናል። ኧረ ይህ ነገር በጣም ረዘመ። እኔ ደከመኝ አልቻልኩ። አፍሩን የፈለግሽው ምን ሆነሽ ነው? አፕሉን ጥራልኝ አባት። አፕሉን እጠራልሻለሁ። ዞር በሉ። በትኑ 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 ሁላችሁ። አንተ ዞር በልላችሁ ዞር በልላችሁ። እንዴ ፍቅር ምን ሆነሽ ነው? አፕሉ ቤት ውሰደኝ። ነይ እሺ፣ ተነሽ። እሺ ወድቀሽ ነው? አሞሽ ነዋ። እቤት ብቻ ውሰደኝ አፕሉ። ምን ሆነሽ ነው? አሞሽ ነው? አፕሉ ጭራሽ ይዛት መጣ። አርቄ ጥዬልህ ነበርኩ። አፕሉ እሱ እኮ ነው እንደዚህ ያደረገኝ። ምን አኮራውሻል? እሱ ነው የቀጠቀጠኝ። ያኔ አፕሉ ቤት ስትለኝ ወስጄ ጅፍን መጣሁልህ። መጣሁ አፐርከት ነው ገባሁላት። እንግዲህ ዋጥጭ አሁን ተሻለሽ አይደል? አዎ እንደዚህ። አይዞሽ። እሺ ደግሞ እማትምጣና ምግብ ትሰራልሻለች። እሺ። አረ ችግር የለውም ደህና ነኝ እኮ። እናትህን አታልፋቸው። አንተ ምንድን ነው? ቆይ በስልክ እየደወልክ የምታዋራት እሷ ናት? እክሪ ልክ ሲወጣ ጠብቀ ሴት ይዘ መምጣት ጀመርክ። ና በጣም ናይስ እናፈልጋለሁ። አንቺ ተኝ። እሺ አንቺ ተኝ። ና በጣም ናይስ እናፈልጋለሁ። ና ና ና ምን ትከተላለ? ምንድነው? አንተ ማናት? ጭራሽ ጃኬት አለበስካት? የሆነች ፍሬንድ ነች። ቡቡ ደብድቧት መንገድ ላይ አግኝቻትን ያመጣሁት። ጃኬቱን አልበሻት ነው፣ ተመልሰዋለች። ችግር የለውም። እንሉጣላችሁ አይሻላችሁም? ቆይ አንተ የማን አምፑላስነ የተደበደበ ሰው እየለቃቀምክ የምታመጣው? እሺ በቃ ችግር የለውም። አሁን በቃ እኔ ላጫውታት። አይ እንጫወታታለን። የሆነ የሚበላ ምናምን ነገር ትሰሪላታለሽ። የእናንተንም ሆድ አልቻልኩም። ሌላ ሰው ይዘህ ትመጣለህ? እኔ ላስተዋውቅሽ። ነይ። ምን አይነት ነው ይህ? በቃ ሻለ። እሺ ተው። ይቅርታ ቆየን ብሻረ። እማ ትባላለች፣ እናቴ ነች። እሺ
እሷ ደግሞ ፍቅር። እሺ ፍቅር እማ አሁን የሚበላ ነገር ስለላታ ፍቅር አሁን የሚበላ ነገር ልሳልሽ። እሺ አይ አልፈልግም። እሺ እንዴ እማ እሺ ታያለሽ እንዴ? አላስጨንቃትም። እሺ ባይሆን ውሃውን ስጣት። እንዴ እማ ሄሎይ ዳንዬ እንዴት ዋልሽ? ዳኔ የሁለታችሁም ስልክ አልሰራም ማለኝ እኮ ቆንጆት። ምንድን ነው የተፈጠረ ነገር አለ ማለት? ምንድን ነው ያለው ነገር ንገረኝ እስኪ። አይ ፍቅር እኮ ትንሽ አመም አርጓት ያው የሰሞኑን ምግብ አልተስማማትም መሰለኝ ታቂ ይለ። እሺ ደብዳቤውን ተቀበለችልኝ? አዎ ልጁ ልታገኘው ሄዳ እኮ እየተመለስ ነገ ምናን ብሏት እየተመለሰች አመመኛለች። ቆይ ምንድን ነው የተፈጠረው ንገሪኝ እስኪ። ቆይ ማውራት ትችላለች? እስኪ ስልኩን ለሷ አስጫት። ወይ ዳንዬ አሁንማ ተኝታለች። ነገ ጧት ልጁን አገኘዋለሁ ስላለች ነገ ላገናኝሽ። እሺ ቻው። ሰላም ዳኒ። ሄዱ ሄዱ እህቴ ምንድነው ልጆት? አርፈሽ ቁጭ በይ። ከዚህ በኋላ እንደዛ አይነት ጥያቄ እንዳትጠይቂኝ። እንዴም ግቢ ነው ሚስራሽን ስሪ። አጎጉል አቤት። ራብ አይደለ? አይሶሽ ይመጣል። መጣ ደሞ ይሄ ነገር መጣ መጣ። አራንተከ አጎጉል እርቧል እንዴ? አዎ ምን ነው ደበረሽ? ስሚኝማ እኔ ክትፎ ልብላና ላንቺ እንትን ይሻልሻል። ኢሊፖፕ እስቲ ሙት በል። ኢሊፖፕ ልግዛልሽ ላንቺ። እኔ ክትፎ ልብላ። ይሄ ቅርብሽ ደግሞ ወዲያ ታመማል። ያማል እንዴ? ያማል ጥርሽ አርጓል እንዴ? አጎጉል ሁለተኛ ኢሊፖፕ እኔ ሁለተኛ ትናለሽ ጥምነት ወይ ውስጥ ነን። አዎ አባ እቺ ልጅ ግን አላበዛችሁ? ምን ነው ማ ደበረሽ? ፍቅር ለምሻን ጣን ይዛት መጣ። ሰላም እንዴት ናችሁ? ደህና ነሽ? እንብላ። ይተወርኪ አንዴ ላናግር። ይቅርታሽ አንዴ። እሺ እሺ ¡Gracias!
ይቅርታ ግን ከምግብ ላይ አስመጣዋ? አይ ችግር የለውም እደርሳለሁ። ወደ ጉዳያችን ንግባ። አፕሉ በጣም ጫንቆኛል። አንተ ደግሞ መፍትሄ አታጣም። እና የሆነ ነገር አድርግና በእናትህ ገላግለኝ። ይኸውልሽ ፍቅር፣ እኔ እንደ መፍትሄ ያሰብኩት ነገር ምን መሰለሽ? ለእሱ ያላትን ፍቅር ስትነግሪኝ በጣም ነው የተጨነኩት። ስለዚህ እች ልጅ ተስፋ ማስ አሁን ያልኩሽን ሀሳብ ቆንጆ አድርጎ ጽፎ መስጠት ነው። ከዚህ በላይ እኛም መጨነቅ የለብንም። ስለዚህ በአንቺ እጅ ጽሁፍ አሪፍ አድርገን ሀሳብ ምናምን ጨማምረን በቃ እንዳትጎዳ አድርገን ጽፍላታለን። አዎ አንተ እውነትን ነው፣ በጣም አሪፍ ሀሳብ። ቅርታ በጣም ደስ ስላለኝ ነው። እሺ ችግር የለውም። በቃ አሁን ልደውልላትና ማታ ሰጥሻለሁ ምናምን ልበላት አይደል? አዎ በት አፕሎዬ ግን እርግጠኛ ነህ አትጎዳም? ኧረ አትጎዳም። ቢበዛ ተስፋ ትቆርጣለች፣ አለቀ። ሌላ ምን ይፈጠራል? አንተ ግን ሌባ ነህ ወይስ የፍቅር አማካሪ? እኔ ያው ሌባ ነኝ። በጣም የገረመኝ የሰረከኝ ቴክኒክ። በወቅቱ ብናደደም ሁሉ ነገር እንደረሳ ነበር ያደረከኝ። በጣም ጎበዝ ሌባ ነህ። አመሰግናለሁ። አመሰግናለሁ ይልክል ደግሞ አረ አንተ ብላት እንዴ? አብርሽ እየቀለደ መሆን አለበት። ፍቅር ለዚህ ነው ሁሉ ጊዜ ጠበቅኩት። አብርሽ እስኪ ተረጋጊ። ፍቅር ለዚህ ነው የሁሉ ጊዜ ተንከራተትኩት። ፍቅር ለዚህ ፍቅር አፕሉዬ ብታይ ሄዶ አለቀሰች እኮ። እውነት እውነት? ያው ምን ይደረግ፣ የመጨረሻው አማራጭ ይሄ ነው። እሱማ አዎ። አንተ ግን በጣም አሪፍ ሰው ነህ። እውነትሽን ነው? እውነቴን ነው። አቀልድ። እሺ ይመችሽ። እማ ደህና ናት አፕሉዬ? እማ ደህና ነች። እማ ደህና ነሽ ወይ? ደህና ነኝ። አንቺ ምንድን ነው ልብሴን አታመጭም ወይ? ወሬ ትተሽ ደግሞ አስር የሚደውለት ነገር ምን አግኝተሽ ነው? በላ መቼም ሰምተሻታል። አይ አልደውልም፣ እንዳለቀሰች ብቻ ልነግረ ነው። አው ጨቅጨቅ አይደል? እሺ በቃ ቻው። አይ ጨቅጨቅኝ ማለት አልጨቀጨቅሽኝም፣ ችግር የለውም። ለማንኛውም እሺ ቻው በቃ። አንቺ ማጨቀጨቀችን ብዬሻለሁ?
نامتن نامتن سؤال من ديك أرى نامتن يا أنت أقول بوبو من هنا شو نقول أنت مجمل كن ده نظر لأن قالوا إني نكسرت يوم عبالات أما مبالير من الدونا تك ما من الدونا تي تلاش إيش ደከመሽ አይደል? አረ አልደከመኝም። ካንተ ጋር የትም ዙር አይደከመኝም። ደሞ መሸ ለነላይ ነው አይደል? የምን መለየት አመጣሽብኝ? እኔ መሞትም ጀምረው ካንቺ ተለየው ጊዜ ነው። እንዴ? ለምን ታጣኛለህ? እኔኮ ሁሌም ያንተ ነኝ ፍቅር። እሱንም አቃለሁ። ደሞ ቶሎ ቶሎ ሰራ ሰራ አርጊ። እየብረርኩ ነው መጣልሽ እሺ? እኔ ግን እኔ እንጃ በጣም ጨንቆኛል ብቻኝነቱን እንዴት እንደምለምደው አላውቅም አይዞሽ ትንሽ ጊዜ ነው ደሞ ብቻኝነት እንዳይሰማሽ ቶሎ ቶሎ ነው ሽምደውልሽ በየደቂቃው በየሰከንዱ ከጎንሽ እንዳለው አስብሽ እሺ በቃ መሽቷል ለደቢት ገባ እሺ I'm going to go to the house. እችን እንግሊዘኛማ
ትምርትን ስትማርልኝ በደንብ ትልልኛለህ። የዛ ሰዓት ማረግልህን አንታጣቀ ማደራው ሊኩን ስለ ትምርት ምናወራበት በቃ በሚቀጥለው ማራለሁ አኮራሻለሁ እና ዘፈር ላይ አስከብርሻለሁ። አራተኛ ክፍል ልቀጥል ደሞ እንደገና እንዴ ካንድስ ቢሆን ሁለቴ ኤዱዬ አየሩ ግን በጣም ደስ ይላል አይደል? ኤዱ ወይ ፍቅሬ ኤዱዬ እናትሽ በየቀኑ አይናይንሽ የሚውሽ እኔም ደግሞ አክስቴን ትቻት የመጣሁት አንቺ ደህና እንድትሆኝ አይደል? አሁን ደግሞ በጣም ደህና ነሽ? አዎ ፍቅሬ አሁንማ በጣም ሰላም ነኝ። እድሜ ላንቺ እና ለማዬ። ብታይ ግን ላብሩሽ ብዙ ማውራው ነገር ነበረኝ። ከሁሉም ነገር እኮ ነው ብሎክ ያደረገኝ። ከሱም ብሶ ደግሞ ይሄ ከሃዲ ኤዱይ እውነት ቀራሽበት። ፈጣሪ ደግሞ ይሄን ልብሽን አይቶ ጥሩ አፍቃሪ ሰጥሽ። አፕሉን ግን በጣም ላመሰግነው ፈልጋለሁ። እኔ ምልሽ ግን ፍቅሬ አፕሉ ለምንድን ነው ሌባ የሆነው? ማለት የሚሰርቀው? እኔ እንጃ። ምናልባት የራሱ የሆነ ምክንያት ይኖረዋል። ኤዱዬ ብታይ እህቱ እንዴት ደስ እንደምትል። ብቻቸውን እኮ ነው የሚኖሩት። በቃ ማዬ ውስጥ ብቻዋን እንዳትሆን እንግባ። እማ እንዳትወድቂ። አማ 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 የለውም ምግብም የለም። አማ ዘለሽ ምግቡ ጋር ምን አስኬደሽ እንዴ? የሆነ ሰርፕራይዝ አለሽ። ክፈች በሩን። እንደጎጉል በስመ አምቦ ምን ነው አማ አንቺ አጓጉልኝ። ማን ነው ተስፋውን ነኝ እኔ። ክፈችው። እንዴ አንተ ምን ሆነ ነው? መላጣ ብሉ እንዴ እሳቴ። አሁን ገና አጓጉሎም። እባክህ እማዬ ደስ ይበላት ብዬ ይኸው ፀጉሬን ተላጨውልህ። አይ ምርጥ ነው ያደረኩ ማርያም፣ ምርጥ ነው ያደረኩ። እሱ ገርሞ ነው ይኸው ጧት ጧት አሁን ትምህርት ቤት ልጀምርልህ ይለ ዩኒፎርሜን ለብሼ ቦርሴን አንጠልጥዬ የዜግነት ማለት ራሱን አፈቀኝ። ግድ ነው ማማ አብረሽው እንግዲህ ምሳቃሽን ይዘሽ እንደ በስም አምቡል። እሱማ በባሊ ነው የሚይዘው። አሁን እሱን ተይውና አንተ ምንድን ፀጉር መቆረጥ ይሄን ያህል ያስርባል እንዴ? በየደቂቃው እኮ የራበኝ ነው። እስቲ ማይጂ ምግብ እስቲ አቅርቢ። ሂጂ አናድ ያለችው ሂጂ ሂጂ አቅርቢና ልብላ እስቲ ልቅመስ። አውት መሰልኩበት። እሺ እየተጫወተ ነው። ፍቅሬ እኮ ዝም ብለሽ ነው ያደከምሽው። አሁን እኮ በጣም ደህና ነኝ። አረ ችግር የለውም። እኔ ራሴ ነኝ መምጣት የፈለኩት ዝም ብዬ ልጠይቅሽ ብዬ ነው። ይሄ ባለፈው አጓጉል ማለቴ ወፍራሙ ጓደኛ የወሰደብሽ ስልክ ነው? አይ ይሄ ስልክ እጄ ላይ ቢሆን ኖሮ እስካሁን አታገኙኝም ነበር። እዚህ ስልክ ላይ ያለው እኮ ህይወት ነው። ምን ያደርጋል የውሸት ህይወት። በጣም ይገርማል። ለማንኛውም አመሰግናለሁ። አልፈልገውም። ሙች ውሰደው ካልሽ እሺ። ያው እንግዲህ አትጨናነቂ እሺ። ህይወት ይቀጥላል። ልክ ነክ። ፍቅራሽኝም እንዴ ሊዳ እማ ትጠብቀኝ አለች። በቃ ፍቅርዬ ሸኙና ተመለሰሽ ነይ። አፕሉ በጣም አመሰግናለሁ መተህ ስለጠየከኝ። መከፈታ ቤሽ ነው።
ተመለሽ በቃ አይ ትንሽ ልሸኝ አይ ችግር የለውም እሄዳለሁ ነው አፕሉ ወይ አሁንት እኔንም ኤዱንም ከዚህ ጭንቀት ስለገላገልከን በጣም ነው ማመሰግነው አሁንት በጣም ጥሩ ልጅ ነህ እንካ ለአንዳንድ ነገሮች ማለት እንደዚህማ አታስቢ በእውነት እንደዚህ ያ አታስቢ እሺ እናቱ እናቱ ማለቴ ፍቅር ያው እንደዚህማ አታስቢ ደሞ ይወሰድንባችሁ ይበቃል እሺ ባይሆን ነገ ሰብሰብ ብላችሁ ከጓደኞቹ ጋር መሳል ጋብዛችሁ ባይሆን እሱ ያስማማናል እውነት እውነት እንጋበዛለን ቻው በቃ ግቢላት እሺ ለደብራት ብቻ እሺ አማ ዛሬ ግን ምንድነው ቀኑ ጥብስ በጥብስ ሆነን እኮ እንዴ እ ግን ቡቡ ቢኖር ደሞ በጣም ደስ ይለኝ ነበር ቀድም አጠራውም ነበር የዛሬ ነው የሚገርም ከዚህ በኋላማ ሁሉም ድግስ ነው የሚሆነው ጸጉሩን እኮ ስትቆረጥ የልጅነት መልክ መጣ እንዴት እንደሚያምር አያችሁ የአራተኛ ክፍል ተማሪ ያለ የነበረው መልክ እኮ ነው ልጅ አይደል እንዴ አፕሉ እይ በጣም አው ደስ ይላል ሻሩኩን እኮ ነው የመሰለው አፕሉዬ ወይ አንተም ጸጉሩን እስኪተቆረጠው ያን መጥፎ ስራን ደሞ እርግፍ አርገተውልኝ ባክ ልጅ ልጅ እኔ ምዛ ብረታ ብረት ቤት ስራ ለምኛ አስቀጥራለሁ እሺ ማዘሩ አጣጣ የለውም እቆረጣለሁ ባሉልህም እኮ ልጄ ነህ እንዴ አፕሉ ሲናቹ እንዴ ህድሜ ረጅም ነው አንተ ስናነሳ መጣ አጓጉድ ልጠይቀው ነበር አመጣጤ ተሻሎ ተሽሎታል ልጅ ደራ ነው አይደል እንዴ ይሄው እኮ አጃ አጓጉድ ወጂ ሸበሎ እንዴ እጅት አለ ለውሎሊ ፖፓል መሰለህ እንዴ ማዘር ቡና ላይ ደርሳለ አቦል ቡና ነው ትጠጣለ ልጄ ማዘርዬ እቺ ነገር እየበላን እናውራት እንዴ ለትንሽ እኮ አመለጠ ተበላ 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 ጥብሱ ማለት ነው ሊያው ራሽ ጥብስ አረ በስመ አብ ማዘሯን ሌላ ጊዜ ጠራል ነበር እንዴ ምንድነው እንዴ አይ ነገሩ ሌላ ድግስ ስላለ እዛ ተበላለ ፋልካ ማደት ፋብለ ነው አጀ እ ቺኮሽ ጋር እንዴት መጨለ አንተ ምን አለበት ዛሬ እንኳን እንደነሱ ሱፍ ብትለብስ በጣም ደስ ይለኛል ግን ኬጂ 3 ስመረቀ ነበረች ሱፍ ነበረች እሷ ደግሞ ጣባለች ደሙ ዘሚረ ቃንሳ አ ነው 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 ቆይ ዘሚጂ አስከብራችኋለሁ እንዴት ነው ምግቡ ተመቻችሁ አይደል ዘማይሹ ያበደ ነው ወጣ ስለወቀዋችሁ በጣም ደስ ብሎኛል ሁነት እኛ በጣም ነው ደስ ያለን በእውነት በጣም ነው ደስ ያለን ተጫውቱ ምን ነው ፍቅር እየቆየች ፍቅር ቆያችሁኮ ወደ ቤት ልንወስደው ነው እንዴ ነገር ኦ ለማ አንተ ለኔ ማደር ቃል ያለው ይዛ ይደሙ ጅላው ከምግብ በኋላ ብሉ ብለን ነው ለማን ነው ሄዱ ለናንተ ነው ደሙ ሳልነግር ካጓጉል ጸጉርክ እንደዚህ ያምራል እሺ እንደዚህ ነው የሚያምርብክ አረ እኔ ያጓጉል ቆርልም ስሜ ተስፋው ነው ተስፍሽ እንዴ ተስፋውን እኔ የሚመስል ቆንጆ ስም ይያለው ነው ዳጓጉል የምትሉት እናቴ አዝጣልኝ ነው ተስፋውን እነዚህ ናቸው አጓጉል ብሎ አጓጉል ያረጉ አጓጉል ቦታ ስለሚሉ አጓጉል ቦታ ነው የሚሉ ለዛ አንተ ትልቅ ቦታ ነው ያለው እስቲ አፕሉንም በዛ አታስቆርጠውም ነበር ያው እኔ እናቴ ብለኝ ነው እሱንም አስቆርጠዋለሁ ያው እኔም ልቆረጥ ነው አሁን ያው ስራ ምናምንም ልጀምር ነው እውነት በእውነት በጣም ደስ ይላል በጣም ደስ ይላል ያፕሉ እንግዲህ ይሄን ፕሮግራም ያዘጋጀ ነው በእውነት አንተ ለማመስገን ነው። እውነት ከልብ በጣም ጥሩ ሰው ነህ። እኔም በጣም ነው ማመሰግነው።
እናም ከዚህ በኋላ አሪፍ ጓደኛ ማሞቾች ሆነ እንደምናሳልፍ ተስፋ አድርጋለሁ። ጓደኛነት ከምንም ይበልጥ የለም። በጣም በጣም እሺ አመሰግናለሁ እኔም። እና ብሏ መልካም ይል ምን እንደሽ በቃ ማማረጥ ነው አስረሽ ይሄን ያደርግልኝ በቃ ሄላማ ነው እሺ። ስለ ጣራ ቢኖር አዋጉ አሁንስ በዛ።